የደብረ ጽዮን እጅ መስጠትና የሰሜን እዝ ክስተት ትዝታዎች በሰራዊቱ አንደበት መንግስት የሰጠውን የ72 ሰዓት ጊዜ በመጠቀም በርካታ የትግራይ ሚሊሻና ልዩ ኃይል አባላት በየግንባሩ እጅ እየሰጡ መሆኑ ሲገለጽ ምንም እንኳን የዝንጀሮ ቆንጆና የህዋት ቡድን መልካም ባይኖረውም በመጠኑም ቢሆን ሻላለው ያሉት ደብረ ጽዮን ገብረ ሚካኤል እጅ ለመስጠት ከቀሪው ጁንታ ጋር እየተደራደሩ እንደሆነ ውስጥ አዋቂዎች ጠቁመዋል። የመከላከያ ሰራዊት መቀሌን ከቦ ጁንታውን እያስጨነቀው ሲሆን ከሁለት ቀናት በኋላ እጁን የሰጠ በሰላም እጁን ያልሰጠም በውርደት እንደሚለቀም የገባቸው ደብረ ጽዮን ህዝብ መሃል ቁጭ ብለን ከመናጫርስ እጃችንን ሰተን የሚመጣብንን እንቀበል እያሉ በመውትወት ላይ እንደሚገኙ እየተነገረ ይገኛል። በዚህም ምናልባት በ72 ሰዓት መጨረሻ ደብረ ጽዮን ከጉድጓዳቸው ወጥተው እጃቸውን ሊሰጡ ይችላሉ ተብለው እየተጠበቁ ይገኛሉ። ደብረ ጽዮን ይህንን በማድረግ የትግራይን ህዝብ ለመታደግ የሚሞክሩ የተሻሉት ሰይጣን ሊሆኑ እንደሚችሉ እየተነገረ ሲሆን ከዚህ ቀደምም ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር ደብረ ጽዮን ለመደራደር ዝግጁ ቢሆንም ከኋላ ተበትነው የያዙ የህወሓት ገመዶች እንዳይደራደር እንዳደረጉት ገልጸው ነበር። በመሆኑም ምናልባት ደብረ ጽዮን ባለቀ ሰዓትም ቢሆን እጅ ሰጥተው የህወሓትን ጁንታ ጉድ ሊያደርጉት ይችላሉ የሚለው ሐሳብ የሰባ ሁለቱን ሰዓት ቀነ ገደብ በጉጉት እንዲጠበቅ አድርጎታል። መንግስት የሰጠውን የሰባ ሁለት ሰዓት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል አባላት በየግንባሩ እጅ እየሰጡ መሆኑን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ያስታወቀ ሲሆን ከፍተኛ ድርሻ ያላቸው አባላትም እንደሚገኙበት ተገልጿል። በአፋር ክልል በኩል ብዙዎች ገብተው እጅ የሰጡ ሲሆን በማይ ጸብሪ ተቆርጦ የቀረው ኃይል እጁን በሰላም በመስጠት ላይ እንደሚገኝ የመረጃ ማጣሪያው አመልክቷል። ጥሪውን ሰምተው እጅ በመስጠት ላይ ለሚገኙ የትግራይ ልዩ ኃይልና ሚሊሻ አባላት ለህዝባቸው በማሰባቸው መንግስት ምስጋናውን እንደሚያቀርብም አስታውቋል። በጁንታው ኃይል ተጽዕኖ ውስጥ ሆናችሁ እጅ ለመስጠት ያልቻላችሁ ሁሉ በያላችሁበት ትጥቃችሁን ፈታችሁና የጁንታው መጠቀሚያ ከመሆን ተቆጥባችሁ መከላከያ እስከሚደርስላችሁ እንድትጠብቁ በአጽንኦት እናሳስባለን ሲል የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ ባወጣው መረጃ አስታውቋል። በሌላ በኩል ጥቅምት 24 ከሌሊቱ 5 ሰዓት ተኩል ላይ በሰሜን እዝ ላይ ከባድ ክህደት ፈጸመ። የበላበትን ወጪት የጠጣበትን ጽዋ ሰባሪው ህወሓት ወርቅ ለሰጠ እንዲሉ ሀገርን ከወራሪ ድንበርን ከደፋሪ ጠብቀው እንደ እርግብ ሰላምን እንደ መላእክት ብስራትን እንደ አውራ ዶሮ ንጋትን ለሚያበስሩት የሀገር መከላከያ ሰራዊት ሊወደስ ሊቀደስ ሊሾም ሊሸለም ሲገባው በተቃራኒው ከህወሓት ያላሰበው እንግልት ደርሶበታል። የመከላከያ ሰራዊቱ እንደሚሉት ለ23 ዓመት አብረን እየተኛን እየተነሳን ብንዘልቅም በሬ ካራጁ ጋር ይውላል እንዲሉ በመሃላችን የገባው ጁንታ ሊያርደን ዝግጅቱን ጨርሶ ነበር ይላሉ። ህወሓት በድንገት በተከፈተብን ተኩስ ብዙ ጓደኞቻችን ያጣን ቢሆንም ለሀገር ክብር የተሰዉ ናቸውና አንቆጭም፣ እኛም ለዚች ለእናት ሀገር ባንዲራ ለመሞት ዝግጁ ነን ሲሉ በቁርጠኝነት ይናገራሉ። አሁን ሰራዊታችንን በማደራጀት ህወሓትን ከገባበት ገብተን ለመደምሰስ አፈር ድሜ ለመቀላቀል ጫፍ ደርሰናል ይላሉ መከላከያ ሰራዊቱ። በቁርጠኝነት በአንድነት በመደመር ተጉዘን በጠላት ላይ አያሌ ድሎችን እየተቀናጀን መጥተናል። ከትርካን ተነስተን በትርካን አብድራፊ መተን ጠላትን ድባቅ እየመታን ተደራጅተን እየለቀምነው እንገኛለን። የኢትዮጵያ ህዝብ ከጎናችን መሆኑ ደግሞ ጉልበታችንን አጠንክሮታል፣ ወኔያችንን አጀግኖታል። ይህ ወራሪ ቡድን አውሬ ግሩፕ ለ23 ዓመት በአንድ ምሽግ ብናሳልፍም በማናስበው ሰዓት መጥቶ መሳሪያችንን ለመውሰድ ቢከበንም መሳሪያ ሳንሰጥ በመጣበት እግሩ አባረን ሰደነዋል። ከዕለቱ ጀምሮ ስለነካን፣ ስለሞከረን፣ ስለደፈረን ብቻ በልዩ ችሎታና በግሩም ወኔ ከባይከር ጀምሮ እስከ ማይካድራ፣ አዱራፊ፣ ሁመራ እስከ አዲጎሹ ብሎም እስከ አክሱም ከቀጠናው አባረነዋል። ህወሓትን የማያዳግም በቂ እርምጃ ወስደንበታል። አሁንም ከዚህ በላይ ድምጥማጡን ልናጠፋው ቀነ ቀጠሮ ይዘናል የሚሉት የሰሜን እዝ የመከላከያ ሰራዊት አባላት ህወሓት ተይዞ ለህግ እስከሚቀርብ ድረስ ወደ ኋላ አንልም ብለዋል። መከላከያ ሰራዊቱ ህግ የሚፈልጋቸውን የህወሓት ጁንታዎችን ይዞ ለፌዴራል መንግስት እስከሚያቀርብ ድረስ እንቅልፍ አይተኛም እያሉ በወኔ የሚናገሩት የመከላከያ አባላት ነፍሰ ጡር መውለጃዋን እንደምትጠብቅ ሁሉ ህወሓትም መሞቻውን በጉድጓዱ ሆኖ እየጠበቀ ነው ሲሉ ይናገራሉ። ህወሓት በማይካድራ፣ ዳንሻ፣ ሁመራ በአጠቃላይ በተዋጋንባቸው ቦታዎች ሁሉ ከቁጥራችን አራትና አምስት እጥፍ ኃይል ይዞ ቢመጣም በመጣንበት አሰናብተነዋል። ጸረ ሰላሙ ኃይል አቅማቸው ያልጠነከረ አእምሯቸው ያልዳበረ ህፃናትን በማሰለፍ ለጦር አሳልፎ የሰጠውን ህወሓት ከስሩ መንግ
ታግሎ ለመንቀል የመጨረሻው ምዕራፍ ብቻ እንደሚቀር ተናግረው የትግራይ ህዝብም ለዚህ ህገወጥ ቡድን ከለላ ከመሆን እንዲቆጠብ ሲሉ አሳስበዋል። ጀግናው የመከላከያ ሰራዊት እስካሁንም እየሰራ የሚገኘው ወደፊትም የሚሰራው እጅና ጓንት ሆኖ ነው። በመሆኑም የህዋትን ቡድን እጁን ጠምዘዘን ሳንይዘው አንመለስም ሲሉ እሳት በሚተፋ ቁጣ ነበልባል በሆነ አንደበት ይናገራሉ። የህዋት ቡድን መከላከያ ሰራዊትን ብቻ ሳይሆን የትግራይ ህዝብ ላይም ከባድ ቀንበር ሆኖ ዘመናትን በመዝለቁ ሊነሳ ብሎም ትግራይ ነጻ ልትወጣ ይገባታል ይላሉ መከላከያ ሰራዊቱ። ይህ ሁሉ አልፎ አሁን አሳዳጅ ሯጭ ሆኖ ጭራሽም የመሮጫ መንገዱ ሁሉ አልቆበት ገዳይ ሟች ሆኖ ሞቱን እንደ ነፍሰ ጡር አንድ ሁለት እየቆጠረ ይገኛል። ከወንጀል ጋር አንገት ለአንገት ተቃቅፎ ክንድ ለክንድ ተቋልፎ የሚኖረው ህዋት ከኢትዮጵያ ህዝብ የዘረፈውን ገንዘብ እየበተነ በአዲስ አበባ ከተማ የተለያዩ ወንጀለኞችን እያሰማራ ይገኛል። በዚህም ከህዋት ጃስ ተብለው ጥቃቶችን ለመፈጸም ሲንቀሳቀሱ የነበሩ ከ796 በላይ ተጠርጣሪዎች በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ከህዋት ቡድን ተልእኮ የተቀበሉ ናቸው የተባሉት እነዚህ ተጠርጣሪዎች በአዲስ አበባ የተለያዩ ስፍራዎች ጥቃቶችን ለመፈጸምና የጸጥታ መደፍረስ እንዲከሰት አቅደው ሲንቀሳቀሱ የነበሩ ናቸው ብሏል ፖሊስ። ፖሊስ እንዳለው ቡድኑ ላለፉት 27 ዓመታት የዘረጋውን የግንኙነት መረብ ተጠቅሞ በአዲስ አበባ ከተማ ላይ ሊፈጽም ያሰበው የሽብር ጥቃት እንዳይሳካ ከጥቅምት 25 2013 ዓመተ ምህረት ጀምሮ ጠንካራ የክትትልና የቁጥጥር ስራ ተሰርቷል። በዚህም በርካታ የጦር መሳሪያዎችና ሌሎች ቁሳቁሶች በፍርድ ቤት የመበርበሪያና የመያዣ ትዕዛዝ በቁጥጥር ስር መዋላቸውን በኮሚሽኑ የልዩ ልዩ ህገወጥ ዝውውር ወንጀሎች ምርመራ ዳይሬክተር ኮማንደር ግርማ ተሰማ ተናግረዋል። በተለያዩ የሀገራችን አካባቢዎች የሚፈጸሙ ጥቃቶችና የሚከሰቱ ግጭቶች ፖሊስ እንዳለው በህዋት ፊት አውራሪነትና ድጋፍ ሰጪነት የሚፈጸሙ ስለመሆናቸው ተረጋግጧል ብሏል። ፖሊስ ሃይማኖትን ከሃይማኖት ብሔርን ከብሔር ለማጋጨት የተዘጋጁ ሰነዶች በብርበራ ወቅት ማግኘቱን ኮማንደር ግርማ ተናግረዋል። የጸጥታ አካላትን የደንብ ልብስ በመልበስ ጭምር የቡድኑን ተልእኮ በአዲስ አበባም ለማስፈጸም ሲንቀሳቀሱና ዝግጅት ሲያደርጉ የነበሩ ግለሰቦች በቁጥጥር ስር እንደዋሉ ኮማንደር ግርማ አስታውሰዋል። በተለያዩ ግለሰቦች መኖሪያ ቤትና በልዩ ልዩ ተቋማት ውስጥ በተደረገ ፍተሻ 202 የተለያዩ የጸጥታ አካላት የደንብ ልብስ አልባሳት መያዛቸውንም ፖሊስ ተናግሯል። የደንብ አልባሳቶቹ በሃይማኖት አባቶች መኖሪያ ቤቶች ጭምር መገኘታቸውን የጠቀሱት ኮማንደር ግርማ ይህ ደግሞ ህገወጡ ከሃዲው ብለው በጠሩት የህዋት ቡድን በሃይማኖት ተቋማት ውስጥ ሳይቀር ሰርጎ በመግባት ግጭት ለመቀስቀስ እየተንቀሳቀሰ እንደሚገኝ የሚያሳይ ነው ብለዋል። እስካሁን ለተገኘው ውጤት የህብረተሰቡ ተሳትፎ የጎላ ሚና እንደነበረው የተናገሩት ኮማንደር ግርማ በተለያዩ ተቋማትና አካባቢዎች ተሰግስገው የሚገኙ ሌሎች የጥፋት መልእክተኞችን በቁጥጥር ስር ለማዋል በሚደረገው ጥረት የህብረተሰቡ ተሳትፎ መቀጠል አለበት ብለዋል። ቁሽሽ ብክት ድርክት ያለው የህዋት የወጣለት አሸባሪ ቡድን ሲጠቀምበት የነበረ 32 ኩንታል አደንዛዥ እጽ ተይዞበታል። የህዋት ቡድን ሲጠቀምበት የነበረ 32 ኩንታል አደንዛዥ እጽ ተይዟል። አደንዛዥ እጹ በተሽከርካሪ ተጭኖ ከሁመራ ወደ ተለያዩ አካባቢዎች ሊገባ ሲል መያዙን የአማራ ክልል ልዩ ኃይል ቴዎድሮስ ብርጌድ ዋና አዛዥ ኮማንደር ዘለቀ ምትኩ ለአብመድ ተናግረዋል። በዓለም አቀፍ ህግ የተከለከለውን ካናቢስ የተሰኘውን እጽ የህዋት ዘራፊ ቡድን እድሜያቸውን ለጦርነት ያልደረሱ ህጻናትን እንዲጠቀሙ በማድረግ ወደ ጦርነት ያስገባቸው መሆኑን እጃቸውን የሰጡ የትህነግ ልዩ ኃይል አባላት መናገራቸውን ዋና አዛዡ ገልጸዋል። በሬ ወለደ ሰማይ ታረሰ በማለት ጥርስ ምላሱን የፈጀው የህዋት ጁንታ በሚያናፍሰው ፕሮፓጋንዳ ህዝቡ መደናገር እንደሌለበት የሰራዊቱ አባላት እያመላከቱ ሲሆን፣ በተለይ በትግራይ ሚዲያዎች በሚያናፍሳቸው ፕሮፓጋንዳዎች ህዝብ ማደናበሩን ቢያያዘውም ብልጥ ካላንድ ሰሞን አይበልጥምና እየተጋለጠ ይገኛል። ከዚህም ባሻገር የህዋት ጁንታ በሚያናፍሰው ፕሮፓጋንዳ ህዝቡ ሊደናገር እንደማይገባው በህግ ማስከበር ዘመቻ ላይ የተሰማሩ የሀገር መከላከያ ሰራዊት አባላት ተናግረዋል። የሰራዊቱ አባላት እንደገለጹት የህዋት ጁንታ የሐሰት ፕሮፓጋንዳ የተለመደና ሁሉም የሚያውቀው ነው። ጁንታው አጥፍቶ አላየሁም፣ ሰርቆ ደብቆ አልነበርኩም በማለት እንዲሁም የሌለ ነገር ፈጥሮ መዋሸት የተካነበት ስራው መሆኑን ገልጸዋል። በመሆኑም ህዝቡ በህዋት የፈጠራ ወሬ ሊደናገርና ሊሸበር አይገባውም ብለዋል የሰራዊቱ አባላት።
በህዋት ጁንታ ታፍኖ የኖረውና ነጻነት የሚሻው የትግራይ ህዝብ የሰራዊቱን ድጋፍ በመፈለጉ ህግ የማስከበር ዘመቻው በውጤታማነት መቀጠሉን ገልጸው ለሀገራችን ልዕልና መከበር ዝግጁ ነን ሰራዊቱ እስካለ ድረስ ህዝቡም ስጋት አይግባው ሲሉ መልእክታቸውን አስተላልፈዋል። የሀገር መከላከያ ሰራዊት የጁንታውን እጅ ይዞ ለህግ ያስረክባል እንጂ ለማንም ጠላት እጅ የሚሰጥ አይደለም ያሉት የሰራዊቱ አባላት ይህንን የህዋት ጁንታ ጠንቅቆ እንደሚያውቀውም ገልጸዋል። በህግ ማስከበር ዘመቻው የትግራይ ህዝብ በየደረስንበት ሁሉ ያሳየን ፍቅርና አክብሮትም ለበለጠ ግዳጅ አነሳስቶናል ብለዋል። የህዋት ጁንታ ህዝቡን በተለያዩ የውሸት ፕሮፓጋንዳዎች ሲያደናግር ቢቆይም ሰራዊቱ በተቆጣጠረባቸው አካባቢዎች በርካታዎች እውነታውን እንደተረዱም ገልጸዋል። ሌባ ላመሉ ዳቦ ይልሳል እንዲሉ ሁሉን በሚዋሸው ህዋት የተማረረው ዓለም አቀፉ የቀይ መስቀል ድርጅት 858 የሰሜን እዝ የሀገር መከላከያ ሰራዊት አባላትን እንዳልተቀበለ አስታውቋል። የትግራይ ቴሌቪዥን በትናንት ምሽት ዘገባው ባሰራጨው መረጃ በትግራይ መንግስት ስር ያሉ 858 የሰሜን እዝ የሀገር መከላከያ ሰራዊት አባላትን ለዓለም አቀፉ ቀይ መስቀል አስረክበናል ብሎ ነበር። በርክክቡ ወቅትም የቀይ መስቀል አባላት በአካል ተገኝተው ነበርም ሲል ነው ቴሌቪዥን ጣቢያው የገለጸው። ይሁንና ዓለም አቀፉ የቀይ መስቀል ተቋም 858 የሀገር መከላከያ ሰራዊት አባላትን እንዳልተቀበለ በድረገጹ አሳውቋል። ድርጅቱ ከሁለቱም ወገኖች የተጎዱ ዜጎችን 11 አምቡላንሶችን በማሰማራት ድጋፍ በማድረግ ላይ መሆኑን ገልጿል። ውድ ቤተሰቦቻችን፣ በወቅታዊ ጉዳይ ያተኮረው መረጃችን ይህን ይመስላል። ፈጣሪ ሀገራችንና ህዝባችንን ይጠብቅ፣ ቸርቸሩንም ያሰማን እንላለን። ሰላም ሁኑ።